ተቀይሯል ስሜ ሽሮ ይሉኛል። ሽሮ አው ሳሩ ሽሮ አፋም መስኩ ሽሮ እንትላለ ገባ ምን አባሽ ነው ያልሽው? አፋም መስኩ ሽሮ እንትላለ ገባ አንቺ ዝም ስንልሽ እኮ ኮካ ይፈላልኛል። ዋጋው ራሱ ውድ ሆነ አሁን አሉ አሉ። አንቺ ከካውራሽ ባላ ሽሮ ዋታምር ዋታፍር እቺ ግንድግር እግሯን አይታችሁታ ምን እንደሚመስል? ፊቷስ ቢሆን መድፍ ፊት never mind door window fit አሜሪካው መሪ አንተ ነጫጭባ ስማ በማያገባህ ዘው ብለህ አትግባ ስማ ወፈፌ ጨለሉ ትራምፕ የተባልከው ግድባችን በግብጽ ይፈነዳል ያልከው ወራ ምን ነው ወንዛችንን ትንሽ ኩሬ ያረከው ባለጌ ከማፈንዳቱና ከቦምቡ በፊት ምን አለ ቢደፋ ስኳር ደም ግፊት አሁን አንተ ክሬዚ ነህ ስቱፒድ ቡልሺት ፊትህ ከምባሎ አናትህም ቢጫ ያገሬ ኮማንዶ የባለ በርግጫ አሁን አይቀና በእውነቱ የሚመጣው ምርጫ የዲያብሎስ ቅልብ የሰይጣን አሳማ ካልገባ ግጥማችን አስተርጉመ ስማ እጅህን አንሳልን አንተ አመዳመ ባይናችን አትምጣ ሲሲ ዛውርዳመ ሲሲ ዛውርዳመ ሲሲ አመዳመ ግድቡ ነው አይደል ያለው? ግድቡ ይፍረስ። ኢትዮጵያ ነች አይደል ያለው? ኢትዮጵያም ትፍረስ። ከነሱ ቀድመሽ አንቺ ፍረሺ። እቺ ወፍጮ ራስ ምን አክላ ጭንቅላቷ ባላ? ያ የኢትዮጵያ ብሔራዊ መዝሙር ሲጀምር ምን ብሎ ነበር የሚጀምረው? ጠፋብኝ ንገረኝ። አንተ ጀዝባ በሰባት ወር ውስጥ ነው የሚጠፋብህ። ኦፕን ኢንተርቴንመንት ብሎ ነው የሚጀምረው። አንተ እስካሁን አረሳም ብሪሊየንት ነው ማለት ነው። ኦፕን ኢንተርቴንመንት ብሎ የሚጀምረው ነው። ስማ አስተማሪችን እኮ የሆነ ጥያቄ ጠይቆኝ ነበር። ከዝሆን ውጪ ሌላ የሚበረን ሰሳለ እንዴ? ጀነስ የመቃብር ላይ ጫት ነው እንዴ ጋምከው? ዝሆን ደሞ ከመቼ ወዲህ ነው የበረው? ያማ አንዲ ዝሆን እኮ ውሃ ውስጥ ነው የሚኖረው። ኦ አሁን ደሞ አስታውሻለሁ፣ ለካ ዝሆን ተጎታችና ተራማጅ የቤት እንስሳ ነው። ኦኤም ጋድ አንተ ራስህ ለካ ዝሆን ከሰዎች ጋር ተላምዶ የሚኖር የቤት እንስሳ ነው። በእናት ዞዝዬ ልመርጂ እድል አንዴ ነው፣ ጊዜውን በቶሎ እንጠቀመው። የባከነ ሰዓት ለባስ ብቻ ነው ዞዝዬ ልመርጂ።
እንጃ እኔ እንጃ እኔ እንጃ ልኝ እኔ እንጃ እኔ እንጃ እኔ እንጃ ልኝ ተመልከቱ ወገኖች ወላሂ ሱብሃንአላህ እኛ በማይጠቅመን ነገር ስንጨቃጨቅ ስንሰዳደብ እንውላለን እናጣለን ግን እንስሳቶች ከኛ በልጠዋል የት እንደደረሱ ተመልከቱ ይሄ ውሻ ምን ያረገ ነው መሰላችሁ መኪናዎች አናቆምለት ሲሉ ህመምተኛ ነው ብለው እንዳዝኑለት መንፋቀቅ ጀመረ ማለት ነው አው መኪናዎቹም ሹፌሮቹ ማለት ነው ህመምተኛ ነው ብለው አዘኑለት ግን በመጨረሻ ላይ እንዳደረገ አረ ቅንጭላታችንን እንጠቀምለት ተው ተው ተመልከቱ በባህር ውስጥ የሚኖሩ እንስሳትን የሚጠቅስልኝ ማን ነው? ያዕቆብ ተነስ። እስኪ በባህር ውስጥ ከሚኖሩ እንስሳት ውስጥ አምስቱን ጥቀስልኝ። አሳ? ጎበዝ፣ አራት ይቀርዋል። አራቱንም ጥቀስ። የአሳው እናት፣ የአሳው አጎት፣ የአሳው አክስት፣ የአሳው እህትና የአሳው ወንድም። ዶላር ትራምፕ ማለት አንተ ይሄ ነው ፎቶ ሆራክ አራክ አራክ ይሄ ጣጉሩ እንዴት ይመጣጉር ያሳሳ ፎካ ካሳማ ይሄ ነው ነው ይሄ ነው እሱ ነው እሱ ትራምፕ ማለት እንግዲህ እሱ ነው የአሜሪካ መሪ ማለት እሱ ነው እንግዲህ አየው አይደል ያው ጋኛል በይ አረ እሱ ያወራ ፎቶ ነው አቦ ነው ጋኛል እንግዲህ ፎቶ ነው ይስማል ያ ያለኝ ቪዲዮ እ ያ ይዋል ይሄ ንገሩልኝ እንግዲያስ ምን እንበል እንግዲያስ ንገሩ ምን እንበል ዋ ዋ ያው ሂጣጣናህን በያን ክቻን ክቼ እንዲያልጥልህ እንደገና ደሞ የኛን እንትን ተፈልክ ህድና ጣሊያን ነው ጋ የኛን ጀግንነት ጣሊያንን ሄድ ንገር የኛን ጀግንነት ዋ ዋ ዋ በልልኝ እንዴ አይ አቦ ቢሰማይ ምን አለ እስኪ ደውልበት ማትጠቀመም ነው ለሊት ሳብ ድባድር ጫለመ እና ብዙሃን ወይ ወይ እንዴ ትግል ማለ ብዙሃን ዛርግ ተንፋሽ ቀጥልል ነው ተጠየቀላችሁ ወይ ነው ይግማ እኔ ልሸራው ነው ያላ ሳይክ እዚች ጋር አሁን ይመስላኛል ብለ ግራፊክሶቹ እነዚህ ናቸው ያው መጥረቢያ ፓርት ደርሳለች እንዴ መከከት ባሪ አላት እዚህ ጋር እናረጋታለን አረ ይከተታዩ አሪዮን ማሽን ላምጥት ይያለ ዶክተር አብይ ትራምፕ ምን አይነት ሰው ይመስላል ዱርዬ ብቻ ሳይሆን አጭበርባሪም ነው ግብጽ ደግሞ በአለም አደባባይ ኢትዮጵያ ግድቡ መገደብ ታቁም ይያለሽ ነው ምን ተላለ ትራምፕ ደግሞ መፍትሄው ግድሙ ማፈንዳት ነው ይላል ያ አባይ ግድም ማለት ላንተ
ማልደራደርባቸው ማር ባል አሜሪካ ሁሌ ምን አይነት ትልክ ትላለች? ትልክ ፈጣሪና ትልክ ለዘላለም። በመጨረሻ አቢ ትራምፕ ምን ማለት ፈልጋ? ከሰማ ነገረው መከረው ምን ልበለው? አልወድም ያመኛል ክፉ አመል አለብኝ ሀገሬና ርስቴን አሻግረው ሲያዩብኝ እናንተ እንደው እንደዚህ ከሽበኝ ትርጥር አረባችሁ።